ኦኬ እንዴት ናችሁ? ሁሉ ሰላም። በዛሬው የማትስ የትምህርት ቪዲዮ እየላችሁ የቀረብኩት ለመጀመሪያ ዓመት የዩኒቨርሲቲ ተማሪዎች የሚሆን የማትስ ትምህርት ነው። በዛሬ ለሰናችን ቻፕተር 3 3.5 ስለ ኤክስፖኔንሻል ኤንድ ሎጋሪዝም ፋንክሽን በሰፊው የምናየው ይሆናል ማለት ነው። በዚህ ለሰን ላይ አንደኛ ኤክስፖኔንሻል ፋንክሽን ምንድነው? ሶልቪንግ ኤክስፖኔንሻል ፋንክሽን እናያለን ማለት ነው። ሎጋሪዝም ፋንክሽን ሎጋሪዝም ስንል ናቹራል እና ኮመን ሎጋሪዝም ብለን የምንጠራው ሁለቱንም እናያለን ማለት ነው። ኤክስፖኔንሻል ፋንክሽን አፕሊኬሽንስ ምን ሊሆን ይችላል እና ዜር ግራፋቸውንም በሰፊው የምናይ ይሆናል ማለት ነው። ለዩቲዩብ ቻናሉ አዲስ የሆናችሁ ሰብስክራይብ ያደርጋችሁ መማር ትችላላችሁ ማለት ነው። እስቲ ወደ መጀመሪያው እንጀምር። ኤክስፖኔንሻል ፋንክሽን ስንል ይሄ ፓወር ፋንክሽን ነው። ዲፋይን ስታደርጉት ኤክስፖኔንሻል ፋንክሽን ኢዝ ዲፋይንድ ባይ ዋት ኤፍ ኦፍ ኤክስ which is equal to b the power of x ነው ማለት ነው። b the power of x ነው። ስለዚህ ቢ ብለን የጠራ ነው ኖርማሊ ቤዝ ነው ወይንም ሊዲንግ ኮፊሽንት የምንጠራው ነው ማለት ነው። ስለዚህ a certain number b the power of x but b greater than 0 ማለት ነው። a certain number b the power of x that means b greater than 0 and b different from 1 ከሆነ በዛ አይነት መልክ የሚገለጽ ኤክስፖኔንሻል ፋንክሽን ብለን እንጠራዋለን። So f of x is equal to b the power of x is called an exponential function with base b and exponent x ማለት ነው። ስለዚህ ኤክስፖኔንሻል ፋንክሽን ብለን የምጠራው ቤዝ ቢ ያለው ኤንድ ፓወር ኤክስ ያለው ይሄ ኤክስፖኔንሻል ፋንክሽን ብለን እንጠራዋለን። ወይም ቤዝ ቢ ኤክስፖነንት ኤክስ ኢዝ ኤክስፖኔንሻል ፋንክሽን ተብሎ ይጠራ ማለት ነው። ዘ ዶሜን ኦፍ ኤ ፋንክሽን ኢዝ ዘ ሴት ኦፍ ኦል ሪል ነምበር ነው። ዶሜኑ ሁልጊዜም ሴት ኦፍ ኦል ሪል ነምበር ነው። ዛት ሚንስ ኔጌቲቭ ነምበር ኢንክሉዲንግ ዜሮ እንዲሁም ደግሞ ፖዚቲቭ ነምበርን በአንድ የያዘ ዶሜን አለው ማለት ነው። ግን ሬንጁ ሁልጊዜም ፖዚቲቭ ሪል ነምበር ይሆናል ማለት ነው። ስለዚህ ኤግዛምፕል ዘ ኤክስፖኔንሻል ፋንክሽን ዊዝ ቤዝ ቱ ቤዙ ቱ የሆነ ኤክስፖኔንሻል ፋንክሽን ኢዝ ኤፍ ኦፍ ኤክስ which is equal to what to the power of x ብለን እንጠራዋለን ማለት ነው። from this the domain of this function to the power of x ለሚለው የፈለጋችሁት ኔጌቲቭ ነምበር መተካት ትችላላችሁ፣ ፖዚቲቭ ነምበር መተካት ትችላላችሁ። ከዛ የምታገኙት ቫልዩ ግን የኤክስን ዋጋ ሁልጊዜም ዶሜን ብለን የምንጠራው ኤክስ ቫልዩ ነው። ስለዚህ የኤክስ ዋጋ ማይነስ ኢንፊኒቲ አፕ ቱ ፖዚቲቭ ኢንፊኒቲ ኦል ሪል ነምበር ነው። ስለዚህ ይህን ስተኩ የምታገኙት ፖዚቲቭ ነምበር ይሆናል ማለት ነው። ስለዚህ ዘ ቫልዩ ኦፍ ኤፍ ኦፍ ኤክስ ኢዝ ኤፍ ኦፍ ኤክስ ፎር ሰሌክትድ ቫልዩ ኦፍ ኤክስ አስ ፎሎ። ለምሳሌ ኤፍ ኦፍ 3 ብትጠቀሙ ቱ ዘ ፓወር ኦፍ 3 which is equal to 8 ይመጣ ማለት ነው። ኤፍ ኦፍ 3 ኦቨር 2 ብትጠቀሙ ደግሞ ምን ይመጣ ማለት ነው? እዚህ ላይ ቶታሊ ቱ ዘ ፓወር ኦፍ 3 ኦቨር 2 ሚንስ ይሄ 3 ኦቨር 2 ማለት 1/2 ማለት ነው። ያ ማለት ቱ ዘ ፓወር ኦፍ 1 ታይምስ ቱ ዘ ፓወር ኦፍ 1 ኦቨር 2 በድምሩ ስታይ 1/2 እንደማለት ነው። ስለዚህ 2 ሩት ኦፍ 2 ማለት ነው፣ ወይም ሩት 8 እንደማለት ነው ይሄን ሲሰሩ። ስለዚህ በዚህ መሰረት ኤፍ ኦፍ 0 ስታደርጉ ደግሞ 1 ይመጣላችኋል ማለት ነው። ቱ ዘ ፓወር ኦፍ 0 which is equal to 1 ነው ማለት ነው። በዚህ መሰረት ኤፍ ኦፍ ማይነስ 1 ስታደርጉ ደግሞ 1 ኦቨር 2 ይሆናል ማለት ነው። ምክንያቱም ቱ ዘ ፓወር ማይነስ 1 ሚንስ 1 ኦቨር ቱ ዘ ፓወር ኦፍ 1 እንደማለት ነው። በዚህ መሰረት ያው መልሱ የምታገኙት ፖዚቲቭ ነምበር ነው። ኤፍ ኦፍ ማይነስ 2 ኦቨር 3 የምታደርጉ ፖዚቲቭ ነምበር ታገኛላችሁ ማለት 1 ኦቨር ዘ ሰርድ ሩት ኦፍ 4 ይመጣላችኋል ማለት ነው። ይህን አይነት አገላለጽ አለው። ስለዚህ ዶሜኑ ኦል ሪል ነምበር ነው፣ ሬንጁ ግን ፖዚቲቭ ሪል ነምበር ይሆናል ማለት ሶ ሎ ኦፍ ኤክስፖነንት ስንል ሌት ኤ ኤንድ ቢ ኤ ፖዚቲቭ ነምበር ኤ እና ቢ ፖዚቲቭ ነምበር ቢሆኑ ኤንድ ሌት ኤክስ ኤንድ ዋይ ቢ ሪል ነምበር ኤክስ እና ዋይ ደግሞ ሪል ነምበር ቢሆኑ ማለት ነው። ዜን ዋን ቢ ዘ ፓወር ኦፍ ኤክስ ታይምስ ቢ ዘ ፓወር ኦፍ ዋይ ቢሆን እዚህ ላይ እንደምትመለከቱት ዘ ሴም ቤዝ አላቸው። ቤዛቸው አንድ አይነት ነው። ይሄ ቤዝ ለምሳሌ ይሄ ቢ ነው፣ ይሄም ቢ ነው። የሚለየው ግን ኤክስፖነንታቸው ነው። ሶ ኮመን ቤዝ ኖሯቸው ኤክስፖነንታቸው የሚለያይ ከሆነ ሁለት ኤክስፖነንት ያላቸውን ነምበሮችን ብታበዙ ምን ማለት ነው? ዘ ሴም ቤዝ ያላቸው ማለት ነው። ቢ ዘ ፓወር ኦፍ ኤክስ ፕላስ 1 ነው ማለት። ስለዚህ ቢ ዘ ፓወር ኦፍ ኤክስ ታይምስ ቢ ዘ ፓወር ኦፍ ዋይ which is equal to ቢ ዘ ፓወር ኦፍ ኤክስ ፕላስ ዋይ ይሆናል ማለት ነው። ይሄ አንደኛው መገለጫ ነው። ሁለተኛ ቱ ዘ የተሰጣችሁ ቢ ዘ ፓወር ኦፍ ኤክስ ኦቨር ቢ ዘ ፓወር ኦፍ ዋይ ቢሰጣችሁ ይሄ በማካፈል መልክ ከሆነ ደግሞ ኖርማሊ ቢ ዘ ፓወር ኦፍ ኤክስ ማይነስ
ዋይ ይሆናል ማለት ነው። ቤዙ አንድ ታደርጉታላችሁ። ከዛ በኋላ ከላይ ያለው እንደነበረ ፖዘቲቭ ነው፣ ግን ከታች ያለው ማይነስ ይሆናል ማለት ነው። ይሄ ሌላኛው ሩል ነው። ሶስተኛው ይህንን ስብ ትንሽ ችግር ስላለበት ነው። በዚህ አይነት መልክ ቢሰጣችሁ ቢ ዘ ፓወር ኦፍ ኤክስ ዘ ሆል ዘ ፓወር ኦፍ ዋይ ቢሆን ምን ይመጣ ማለት ነው? ቢ ዘ ፓወር ኦፍ ዋት ኤክስ ታይምስ ዋይ ይሆናል ማለት ነው። ለምሳሌ ቱ ዘ ፓወር ኦፍ ስሪ ዘ ፓወር ኦፍ ቱ እንደዚህ ቢሰጣችሁ ምንድን የምታደርጉት? ቱ ዘ ፓወር ኦፍ ስሪ ታይምስ ቱ ነው ማለት ነው። ይህ ማለት ቱ ዘ ፓወር ኦፍ ሲክስ እንደማለት ነው። በዚህ አይነት መልክ መቀመጥ ይችላል ማለት ነው። አራተኛውም ይሄም እዚች ላይ ሲቀመጥ ትንሽ ችግር ያለበት ቺን በዚህ አይነት መልክ የምታስቀምጡት ይሄ የተሰጣችሁ ኤ ታይምስ ቢ ዘ ፓወር ኦፍ ኤክስ ከሆነ ኤ ዘ ፓወር ኦፍ ኤክስ ታይምስ ቢ ዘ ፓወር ኦፍ ኤክስ እንደማለት ነው። ለምሳሌ እንውሰድ ቱ ታይምስ ስሪ ዘ ፓወር ኦፍ ቱ ቢሰጣችሁ ይህ የምታደርጉት ቱ ዘ ፓወር ኦፍ ቱ ታይምስ ዋት ስሪ ዘ ፓወር ኦፍ ቱ ነው የምትሉት። ስለዚህ ነጣጥላችሁ ነው የምትሰሩት እንጂ ቱ ታይምስ ኦፍ ስሪ ሲክስ ብላችሁ ዘ ፓወር ኦፍ ቱ ማለት አይቻልም ማለት ነው። ስለዚህ ይሄ አንዱ የኤክስፖኔንሻል ፋንክሽን ሩል ነው። አምስተኛ በዚህ አይነት መልክ ሲገለጽላችሁ ምን ማለት ነው? ችኛይቱ የምታዩት ኤ ኦቨር ቢ ዘ ፓወር ኦፍ ኤክስ ከተባላችሁ ኤ ዘ ፓወር ኦፍ ኤክስ ኦቨር ዋት ቢ ዘ ፓወር ኦፍ ኤክስ ነው። ለምሳሌ እንውሰድና 3 ኦቨር 5 ዘ ፓወር ኦፍ 6 ብትባሉ 3 ዘ ፓወር ኦፍ 6 ኦቨር ዋት 5 ዘ ፓወር ኦፍ 6 ነው የምትባሉ። ይሄ የኤክስፖኔንሻል ፋንክሽን ሩል ነው ማለት ነው። እነዚህን እንደ ቀላል የምታያቸው ነገሮችን በመጠቀም በጣም ኮምፕሌክስ የሆኑ ኢኩዌሽኖችን ሶልቭ ማድረግ ይቻላል ማለት ነው። ወደ ቀጣይ ለሰን ስንገባ ኤግዛምፕል እንውሰድ። ሌት ኤፍ ኦፍ ኤክስ which is equal to the power of x minus 1 ነው። ይህንን መበተን ትችላለች። find the value of x for which f of x which is equal to 1/6 ቢሆን ነው የተባላችሁት። ስለዚህ ይህን ለመስራት ምን እናደርጋለን? በመጀመሪያ የተሰጠ ምንድን ነው? f of x which is equal to the power of what to the power of 2x to the power of x minus 1 if f of x which is equal to 1/6 ቢሆን የኤክስን ቫሉ ፈልጉን ነው የተባለው። ይህ ማለት 1/6 which is equal to the power of 2x minus 1 ትላላችሁ። ከዛ ይሄ ቤዙ 2 ስለሆነ የዚህኛውን ቤዝ በቱ መገለጽ የሚችል ከሆነ ትገልጹታላችሁ። ያ ማለት to the power of 4 እንደማለት ነው። which is equal to what to the power of 2x minus 1 ነው። ከዛ ይችኛይቱን ብቻ በመውሰድ ኢኩዌት አድርጎ ቤዙ አንድ አይነት ከመጣ በኋላ ሁለቱን መጠቀም ነው። that means 2x minus 1 which is equal to 4 ላለው so 2x which is equal to 4 plus 1 ይመጣል። ይህ ማለት ደግሞ ለሁለት ይሄንም ለሁለት አካፍለዋለሁ። ስለዚህ x which is equal to ስንት ሆነ ማለት ነው? x which is equal to 5 over 2 መልስ ይሆናል ማለት ነው። እንደዚህ አድርገን ሶልቭ የምናደርግበት መንገድ አለ ማለት ነው። መልሱን እኔ ሶሉሽን we want to solve the equation to the power of x minus 1 which is equal to 1/6 which is equal to the power of 4 ነው። ከዛ በመቀጠል but this equation hold if and only if 2x minus 1 which is equal to 4 ነው የሚመጣ። ምክንያቱም ቤዛቸው እዚህ ላይ የምታዩ ቤዝ ይሄ 2 ነው፣ እዚህም ያለው ቤዝ 2 ነው። ስለዚህ 2x minus 1 which is equal to 4 ላለ ማለት ነው። 2x minus 1 which is equal to 4 ስለዚህ giving x which is equal to 5 over 2 ይመጣ ማለት ነው። ስለዚህ ሩሉን መከተል ብቻ ነው። ኤግዛምፕል 2 ሌላ የምናየው ደግሞ ግራፉን እንዴት አድርገን ነው መስራት የምንችለው። የኤክስፖኔንሻል ፋንክሽን ግራፍ አሰራር አለው። ይሄ ሌሎቹንም ፋንክሽኖች እንደምንሰራው አይነት ቫልዩ ኦፍ ኤክስን ሰብስቲቱት እያደረግ ወይም ዶሜኑን በመጠቀም ፓርሻል ኦፍ ዶሜን በመጠቀም የዋይ ቫልዩ ማወቅ ነው። ከዛ እስቲ እንያብራን። ሶሉሽን ፈርስት ሪኮል that the domain of the function is the set of all real number ነው። the set of real number ስለሆነ ምን እናደርጋለን? ፖዚቲቭ ነምበር፣ ዜሮ እና ኔጌቲቭ ነምበር እንጠቀማለን ማለት ነው። ስለዚህ ኔክስት ፑት x which is equal to 0 give y which is equal to the power of 0 1 ይመጣላችሁ which is the y intercept ነው። ያ ማለት x 0 ሆኖ to the power of 0 ስለሚሆን n number the power of 0 1 ነው የሚመጣው። ስለዚህ x 0 ነው፣ y ደግሞ different from 0 አላችሁ። ስለዚህ y intercept ምን ይሆናል ማለት ነው? x 0 ሲሆን at
ዋን ላይ ነው ማለት ነው። ስለዚህ ግራፉ የሚያልፍበት ፖይንት ነው የኛው። ዜር ኢዝ ኖ ኤክስ ኢንተርሴፕት፣ ምክንያቱም ኤክስ ኢንተርሴፕት የሚባል የለም። ኤክስን ሊቀርበው ይችላል እንጂ ኢንተርሴፕት ማድረግ ወይም መቁረጥ አይችልም። የዚህ ዶሜን ሁልጊዜም ፖዘቲቭ ማነው ሬንጁ ፖዘቲቭ ሪል ነምበር ስለሚሆን ማለት ነው። ፖዘቲቭ ሪል ነምበር ስለሚሆን ይሄን በዚህ መልክ እንተካለን። ቴብል ነው የምንሰራው። ናው ኮንሲደር ኤፍ ቫልዩ ኦፍ ኤክስ። የኤክስ ቫልዩ ኔጌቲቭ 5 ኔጌቲቭ 4 ኔጌቲቭ 3 ማይነስ 2 ማይነስ 1 0 1 2 3 4 5 እነዚህን ተጠቀም። ይሄ ማለት ሳምፕል ኦፍ ዋት ሪል ነምበሮች ናቸው። ከሪል ነምበር ሳምፕል ኔጌቲቭን ዜሮን ኢንክሉድ ፖዚቲቭ ነምበርን የያዘ ነው ማለት ነው። ለምሳሌ ኔጌቲቭ 5 እዚህ ቦታ ብትተኩ ቱ ዘ ፓወር ኦፍ ኔጌቲቭ 5 ስታደርጉ 1 ኦቨር 32 ታገኛላችሁ። ኔጌቲቭ 4 ስተኩ ደግሞ ቱ ዘ ፓወር ኦፍ ኔጌቲቭ 4 ስታደርጉ 1 ኦቨር 16 ታገኛላችሁ። ቱ ዘ ፓወር ኦፍ ማይነስ 3 ስታደርጉ 1 ኦቨር 8 ታገኛላችሁ። ቱ ዘ ፓወር ኦፍ ማይነስ 2 ስታደርጉ 1 ኦቨር 4 ቱ ዘ ፓወር ኦፍ ማይነስ 1 ስታደርጉ ይሄን ናይን ነምበር ታገኛላችሁ። 0 ስታደርጉ 1 ነው። ይህ ቫልዩ ዋይ ኢንተርሴፕት ነው። ኤክስ 0 የሆነበት ዋይ ኢንተርሴፕት ተብሎ ይጠራል። ዋይ ግን 0 የሚሆንበት ነገር አይኖርም እዚህ ላይ ማለት ነው። ስለዚህ 1 ስተኩ 2 ይመጣላችኋል። ቱ ዘ ፓወር ኦፍ 1 2 ነው። ቱ ዘ ፓወር ኦፍ 2 4 ነው። ቱ ዘ ፓወር ኦፍ 3 8 ቱ ዘ ፓወር ኦፍ 4 1 6 ቱ ዘ ፓወር ኦፍ 5 32 አለ ማለት ነው። ሶ ይሄን አሁን ግራፉን ዳይሬክት መስራት እንችላለን። ስለዚህ ኖት ዛት ቱ ዘ ፓወር ኦፍ ኤክስ አፕሮች 0 አስ ኤክስ ዲክሪዝ ሉክ የኤክስ ዋጋ ሞር ኔጌቲቭ በሆነ ቁጥር የኤክስ ዋጋ ሞር ኔጌቲቭ በሆነ ቁጥር ግራፉ ወይም ወደ ምን ይቀርባል ማለት ነው? ወደ 0 ቀረብ ያለ ነው። ግን 0 መሆን አይችልም። ግን ኤክስን በጣም ይቀርበዋል ማለት ነው። ስለዚህ አፕሮች ቱ ኤክስ ነው የሚሆነው ማለት ነው። ስለዚህ ዛት ቱ ዘ ፓወር ኦፍ ኤክስ አፕሮች 0 አስ ኤክስ ዲክሪዝ ዊዝ አውት ባውንዲንግ ማድረግ አይችልም። ዜር ኢዝ ኤ ሆሪዞንታል አሲምፕቶት አት ዋይ ዊች ኢዝ ኢኳል ቱ 0 ሆሪዞንታል አሲምፕቶቱ ዋይ ዊች ኢዝ ኢኳል ቱ 0 ነው የሚሆነው። ምክንያቱም አሲምፕቶት ነው የሚጠጋ ነው እንጂ ዳይሬክት ኢንተርሴፕት ማድረግ ይችላል። ኤክስ ኢንተርሴፕት የሚባል ነገር አይኖረንም ማለት ነው። አሲምፕቶት ግን ዋይ ዊች ኢዝ ኢኳል ቱ 0 ላይ ወይም ቴንዲስ ቱ 0 በሚሆንበት ሰዓት ምን ይሆናል ማለት ነው? ኤክስን እየቀረበው ነው የሚሄደው ማለት ግራፉን እናያለን አብረን። ፋርዘር ሞር ቱ ዘ ፓወር ኦፍ ኤክስ ኢንክሪዝ የሚያደርገው ዘ ቫልዩ ኦፍ ኤክስ ኢንክሪዝ ሲያደርግ ነው። ስለዚህ ኢንክሪዝ ዊዝ ዘ ቫልዩ ኦፍ ኤክስ ኢንክሪዝ ዊዛውት ባውንዲንግ ነው። ባውንዲንግ ማድረግ አይችልም ማለት ነው። ስለዚህ ዘ ሬንጅ ኦፍ ኤፍ ኢዝ ዘ ኢንተርቫል 0 አፕ ቱ ዋት ፖዚቲቭ ኢንፊኒቲ ነው። ምክንያቱም ሬንጃችን የምናየው የዋይ ቫልዩ ነው፣ ፖዚቲቭ ነምበር ነው። ሜቢ ወደ 0 ቴንድ ሊያደርግ ይችላል። ለምሳሌ 1 ዲቫይድ ባይ 32 ስታደርጉ 0 ፖይንት ሰምቲንግ ነምበር ነው። ከዚህ የኤክስ በጣም ያነሰ ነምበር በምትተኩበት ሰዓት የዋይ ቫልዩ ወደ 0 የቀረበ ነገር ግን 0 ያልሆነ ማለት ነው። እሱን ነገር እናገኛለን። ስለዚህ የሚሆነው ኖርማል ሬንጃችን ፖዚቲቭ ሪል ነምበር ነው። ከ0 እስከ ፖዚቲቭ ኢንፊኒቲ ነው ማለት ነው። ስለዚህ ግራፍ ስታዩ በዛ መልክ ነው። ሶ እስከዚህ ዘ ግራፍ ኦፍ ዘ ኤክስፖኔንሻል ፋንክሽን ኤፍ ኦፍ ኤክስ which is equal to the power of x ሶሉሽን ፋይናሊ እስከዚህ ዘ ግራፍ ይሄን ግራፍ ስስሉት በዛ መልክ ነው። ያንን ቴብል በመጠቀም ያንናችሁን ፖይንት ተጠቅማችሁ ለምሳሌ የኤክስ ቫልዩ ሞር ኔጌቲቭ በሆነ ቁጥር ይሄ ግራፍ ወደ ኤክስ በጣም አሲምፕቶት በሆነ እየሆነ ይመጣ ማለት ነው። በጣም እየቀረበ ይመጣ ማለት ነው ይሄኛው። ነገር ግን የኤክስ ቫልዩ እየጨመረ በሄደ ቁጥር የዋይ ቫልዩ በጣም ይጨምራል ማለት ነው። ስለዚህ ሬንጅ በምንጠራው ይሄ ቫልዩ ነው። ይሄ ቫልዩ ደግሞ ፍሮም 0 ከ0 እስከ ፖዚቲቭ ኢንፊኒቲ ነው። ነገር ግን ይሄ ግራፍ ምንጊዜም ሊቀርብ ይችላል እንጂ ኤክስን ኢንተርሴፕት ማድረግ አይችልም ማለት ነው። መቁረጥ አይችልም ማለት ነው። ይሄ ነው እንግዲህ ኤክስፖኔንሻል ፋንክሽን ግራፍ አሰራር በዚህ አይነት መልክ ማየት ትችላላችሁ። እስከዚህ the graph of the exponential function f of x which is equal to 1 over 2 the power of x ነው። አሁን ሁለት ነገር ነው የምታዩት። ግራፉ ቤዝ አሁን ቤዝ ብለን የጠራነው እቺኛይቱ 2 ብለን የጠራናት ግሬተር ዛን 1 ናት ማለት ነው። ከአንድ የሚበልጥ ቤዝ ሲኖረውና ከአንድ ያነሰ ቤዝ ሲኖረው ሁለቱ ግራፉ ይለያያሉ ማለት ነው። አሁን ያየነው ግሬተር ዛን 1 ሲሆን ነው እስካሁን ያየነው። አሁን ቀጣይ ደግሞ የምናየው ሌስ ዛን 1 ሲሆን 1 ኦቨር 2 ከአንድ ያነሰ ነው። ስለዚህ ቤዙ ከአንድ ያነሰ ሲሆን ግራፉ ምን ሊመስል ይችላል ነው የሚለው። በመጀመሪያ ዶሜኑ አይቀየርም። ዶሜናችን ኦል ሪል ነምበር ነው። ፈርስት ሪኮርድ አጌን ዘ ዶሜን ኦፍ ዘ ፋንክሽን ኢዝ ዘ ሴት ኦፍ ሪል ነምበር ነው። ስለዚህ በመጀመሪያ ዜሮን ፑት ስታደርጉ 1 ኦቨር 2 ዘ ፓወር ኦፍ 0 1 ነው። ኤኒ ነምበር ዘ ፓወር ኦፍ 0 ኦልዌይስ ኢዝ ኢኳል ቱ 1 ነው የሚመጣው ማለት ነው። ስለዚህ which is ዘ ዋይ ኢንተርሴፕት ነው። ዋይ ኢንተርሴፕቱ አይቀየርም።
ዜር ኢዝ ኖ ኤክስ ኢንተርሴፕት። ኤክስ ኢንተርሴፕት የሚባል ሊኖረን አይችልም። ኤክስፖኔንሻል ፋንክሽን ላይ ቤዙ ግሬተር ዛን ዋንም ሲሆን ቤዙ ግሬተር ዛን ማነው ሌስ ዛን ዋን ኦቨር ቱ ወይም ሌስ ዛን ዋን ሲሆን እና ግሬተር ዛን ዋን ሲሆን ሁልጊዜም ኤክስ ኢንተርሴፕት የሚባል ነገር አይኖርም። ሲንስ ዜር ኢዝ ኖ ቫሉ ኦፍ ኤክስ ፎር ዊች ዋይ ዊች ኢዝ ኢኳል ቱ ዜሮ። የዋይ ቫሉን ዜሮ ብታደርጉት የኤክስ ቫሉ ፊክስድ የሆነ ነምበር ነው ብለን መናገር አንችልም ማለት ነው። ስለዚህ ብቻ የቀረበ ነገር ነው የሚሆነው እንጂ ኢንተርሴፕት ሊኖረን አይችልም። የኤክስ ኢንተርሴፕት የሚባል ነገር አይኖርም ማለት ነው። ስለዚህ እንደተለመደው እንጠቀማለን። ላይ ለምሳሌ -5 -4 -3 ማይነስ የኤክስ ቫሉ እነዚህ ቁጥሮች እንደመጀመሪያው መጠቀም እንችላለን። እነሱን ከተጠቀምን በኋላ እነዚህን ስትጠቀሙ ለምሳሌ -5 ስትወስዱ የምታገኙት 1/2 ዘ ፓወር ኦፍ -5 ማለት 32 ነው የሚመጣላችሁ። ሉክ እዚህ ላይ 1/2 ዘ ፓወር ኦፍ -5 ማለት እቺ 1/2 ራሷ ምንድነው ዘ ፓወር ኦፍ -1 ናት። ዘ ፓወር ኦፍ -5 ማለት ምን ማለት ነው? ይሄ ቱ ዘ ፓወር ኦፍ ዋት 5 ማለት ነው። ይህ ማለት ደግሞ 32 ነው ማለት ነው። ይሄ 32 ይመጣ ማለት ነው። ሌላው ቱ ዘ ፓወር ኦፍ -1 ዘ ፓወር ኦፍ -4 ብታደርጉ እቺ 1/2 ማለት ቱ ዘ ፓወር ኦፍ -1 እንደማለት ነው። ከዛ ይሄን ስታደርጉ ቱ ዘ ፓወር ኦፍ 4 ይመጣል። ኢት ኢዝ 16። ሌሎችም እንደዚህ የተካን ማየት እንችላለን። ከዛ የምታገኙት ቫልዩ ይሄን ይመስላል። ቫልዩ ይሄ ነው ማለት ነው። ይሄ እዚህ ላይ እንደምትረዱት የኤክስ ቫልዩ ዲክሪዝ ባደረገ ቁጥር ቫልዩ ኦፍ ኤክስ ዲክሪዝ ባደረገ ቁጥር የዋይ ቫልዩ በጣም እየጨመረ ሄዳ ማለት ነው። ዋይ ቫልዩ ይጨምራል ማለት ስለዚህ ሌፍት ሳይድ ነው የሚሆነው ማለት ነው። የመጀመሪያ ላይ ያየነው የቤዙ ዋጋ ከአንድ ሲበልጥ ግራፋችን ራይት ሳይድ ላይ ነበር ኢንክሪዝ የሚያደርገው። ስለዚህ በፈርስት ኳድራንት አይነት ላይ ነው ማለት ነው ኢንክሪዝ እያደረገ የሚያሳየው። ይሄኛው ግን የኤክስ ቫልዩ በጣም እየቀነሰ በሚሄድበት ሰዓት አሁንም በሌፍት ሳይድ ነው ኢንክሪዝ የሚያደርገው ማለት ነው። ይሄኛው ተቃራኒ ሆና ማለት ነው። ስለዚህ ሌሎቹ የኤክስ ቫልዩ ግን እየጨመረ በሄደ ቁጥር ዋይ ቫልዩ ዲክሪዝ ያደርጋል፣ ወደ ዜሮ እየቀረበ ሄዳ ማለት ነው። ስለዚህ አሲምፕቶቱ ወደ ዋይ ነው የሚመጣው ማለት ነው። አሲምፕቶት ወደ ዋይ የቀረበ ቫልዩ ነው። ስለዚህ ኤክስ ኢንክሪዝ ባደረገ ቁጥር ምን ያደርጋል ማለት ነው? ቴንድስ ቱ ዜሮ ይሆናል ማለት ነው የዋይ ቫልዩ። ስለዚህ ሌሎችን ስናይ ኖት ዛት 1/2 ዘ ፓወር ኦፍ ኤክስ ኢንክሪዝ ዊዝአውት ባውንድ ዌን ኤክስ ዲክሪዝ ዊዝአውት ባውንድ ማለት ነው። ስለዚህ 1/2 ዘ ፓወር ኦፍ ኤክስ የሚጨምረው መቼ ነው? የኤክስ ቫልዩ ዲክሪዝ ባደረገው ቁጥር ነው። ሞር ኔጌቲቭ በሆነ ቁጥር ይሄኛው እየጨመረ ሄዳ ማለት ነው። ዲክሪዝ የሚያደርገው ደግሞ የኤክስ ቫልዩ በጨመረ ቁጥር ነው ማለት ነው። ዲክሪዝ ያደርጋል። ፋይናሊ ሬንጃችንን እዚህ ላይ የምንወስደው አይቀየርም። ሬንጁ ከዜሮ ፖዘቲቭ ኢንፊኒቲ ነው የሚሆነው ማለት ነው። ዶሜኑም አይቀየርም ማለት ነው። ስለዚህ ግራፉ አሁን ተገልብጧል ማለት ነው። የመጀመሪያ የነበረው በሌላ ሳይድ ነበረ ማለት ነው። ስለዚህ ፋይናል ግራፉ የመጀመሪያ የሰራ ነው ይሄን ግራፍ ነበር። ይሄን አይነት ግራፍ ነው የማለት ቤዙ ግሬተር ዛን ዋን ሲሆን ይሄ ደግሞ ቤዙ ሌስ ዛን ዋን ሲሆን በዚህ አይነት ነው። ሶ የግራፉን ፕሮፐርቲም በዚህ አይነት መልክ መረዳት ትችላላችሁ ማለት ነው። ፕሮፐርቲስ ኦፍ ኤክስፖኔንሻል ፋንክሽን ፕሮፐርቲስ ኦፍ ኤክስፖኔንሻል ፋንክሽን ስንል እንግዲህ አሁን ያየነው ነገር ነው ማለት ነው። ስለዚህ ቤዙ ከአንድ ሲበልጥና ቤዙ ከአንድ ሲያንስ የሚል ሁለት ፕሮፐርቲዎችን እናያለን ማለት ነው። the exponential function y which is equal to b the power of x b greater than 0 but b different from 1 ከሆነ has the following property. the first one, the domains always real number ነው። በቃ ዶሜኑ ሪል ነምበር ነው። ኔጌቲቭ ኢንፊኒቲ ኮማ ፖዚቲቭ ኢንፊኒቲ ነው ማለት ነው። ሬንጃችን ፖዚቲቭ ሪል ነምበር ነው ማለት ነው። ሌላኛው the graph pass through the point 0, 1 x 0 ሲሆን yን ኢንተርሴፕት የሚያደርገው 1 ላይ ነው ማለት ነው። it is continuous on the interval what ኔጌቲቭ ኢንፊኒቲ አፕ ቱ ፖዚቲቭ ኢንፊኒቲ። ኮንቲኒዩስ የሚሆነው በየትኛው ኢንተርቫል ውስጥ ነው? ዶሜናችን ከኔጌቲቭ ኢንፊኒቲ እስከ ፖዚቲቭ ኢንፊኒቲ ስለሆነ ስለዚህ ኢንተርቫሉ ይሄን እናያለን ማለት ነው። የኮንቲኒዩስ ኢንተርቫሉ ነው ማለት ነው። it is increase on the interval from negative infinity up to positive infinity if b greater than 1 and decrease on negative infinity up to positive infinity if b less than 1 ማለት ነው። ይሄ ሌላኛው ነው። ሌላው ኤክስፖኔንሻል ፋንክሽን ቤዙ ኢ ቢሆን ወይም ነን ተርሚኔቲንግ የሆነች ነምበር አለችን እሷን ቤዝ ኢ ብትሆን ምን አይነት ባህሪ ሊኖር ይችላል? ምን አይነት የግራፍ ባህሪ ሊኖር ይችላል? ግራፉ አይቀየርም። ባይ ዘ ወይ አንድ አይነት ነው። ፕሮፐርቲውም ተመሳሳይ ነገር ነው የሚኖረን። ኤክስፖኔንሻል ፋንክሽን ቱ ዘ ቤዝ ኢ ቤዙ ኢ ቢሆን ኢ ዘ ፓወር ኦፍ ኤክስ ማለት ነው።
where e is an irrational number whose value is 2.7182818 እያለ ይቀጥላል ማለት ነው። ሪፒቲንግ ነምበር ነው። ኢምፖርታንት ሮል ኢን ቦዝ ቲዮሬቲካል ኤንድ አፕላይድ ፕሮብሌም ላይ እዚ ላይ የምንወስደው ኢ ብለን የምንጠራው ባይ ዘ ዌይ when the value of m ማለት it is power ነው the value of m tends to positive infinity የምናገኛት ነምበር ናት። ይሄ 1 plus 1 over m the power of m ማለት ነው። ወይንም 1 plus 1 over x the power of x ብለን የምንጠራት ይቺ ከኢ ጋር እኩል ነው ማለት ነው። ኤኒ ነምበር በዛ አይነት ለምሳሌ አሳያችሁ። ለምሳሌ 1 plus 1 over 2 the power of 2 ብትወስዱ የምታገኙት ከኢ ጋር ተመሳሳይ ነምበር ነው ማለት ነው። ወደ 2.7 ምናምን አካባቢ ነው የምታገኙት። ሌላ 1 plus 1 over 100 ብታደርጉ the power of ምን ነው ማለት m ብታደርጉ ማን ነው the power of 100 ብታደርጉም የምታገኙት ከኢ ጋር ተመሳሳይ ነምበር ነው ማለት ነው። ይህን አይነት ቤዙ ኤ የሆነ ኤክስፖኔንሻል ፋንክሽን እንዴት አይነት ግራፍ መስራት እንደሚችል አብረን እናያለን ማለት ነው። እስከዚህ the graph of the exponential function f of x which is equal to e the power of x ቢሆን since e the power of x greater than 0 it follows the graph of y which is equal to e the power of x is similar to the graph of y which is equal to the power of x ነው ማለት ነው። ኦኬ ስለዚህ እስከዚህ the graph of exponential function f of x which is equal to e the power of x እዚህ ላይ የምናየው ኖርማሊ ቤዙ ልክ ከአንድ ስለሚበልጥ ልክ እንደ 2 to the power of x አይነት ተመሳሳይ ነው ግራፍ ነው የሚኖራቸው ማለት ነው። ስለዚህ ይሄን አይነት ቫልዩ እንጠቀማለን። ሪል ነምበር የተወሰኑ ሳምፕሎችን ተጠቅማችሁ ሲሰሩ የኤክስ ቫልዩ በቀነሰ ቁጥር ዋይ ቫልዩ አብሮ እንደሚቀንስ እንደገና ደግሞ የኤክስ ቫልዩ በጨመረ ቁጥር የዋይ ቫልዩ ኢንክሪዝ እንደሚያደርግ ይሄን አይተና ማለት ነው። ዶሜኑም ሬንጁም ተመሳሳይ ነው ከቱ ዘ ፓወር ኦፍ ኤክስ ጋር አንድ አይነት ነው። ሁለቱም ሁልጊዜ የኤክስፖኔንሻል ፋንክሽን ዶሜኑ ሪል ነምበር ነው፣ ሬንጁ ደግሞ ፖዚቲቭ ሪል ነምበር ይሆናል ማለት ነው። በዚህ አይነት መልክ ነው ግራፋቸው ተመሳሳይ ነው ማለት ነው። ኦኬ እስከዚህ ግራፍ ኦፍ ኤክስፖኔንሻል ፋንክሽን ኢዝ ፓወር ኦፍ ማይነስ ኤክስ ሲሆን ያ ማለት ፓወሩ ኔጌቲቭ በሚሆንበት ሰዓት 1 ኦቨር ኢዝ ፓወር ኦፍ ኤክስ እንደማለት ነው። ስለዚህ ኢዝ ፓወር ኦፍ ዋት ማይነስ ኤክስ ግሬተር ዛን 0 ነው ሁልጊዜ። ምክንያቱም እዚህ ላይ እንደምታዩት ኢዝ ፓወር ኦፍ ማይነስ ኤክስ ስንል ይሄ ከ1 ኦቨር ኢዝ ፓወር ኦፍ ኤክስ ጋር አንድ አይነት ነው። ይህ ማለት 1 ኦቨር ለምሳሌ ኢዝ ፓወር ኦፍ 2 አይነት ወይንም ኢዝ ፓወር ማይነስ 2 ቢሰጣችሁ 1 ኦቨር ኢዝ ፓወር ኦፍ 2 ማለት ነው። ይሄን ከዜሮ የበለጠ ነምበር ነው፣ ከዜሮ የሚበልጥ ነምበር ነው እና መቼም ግን ዜሮ ሊሆን አይችልም ማለት ነው። በዚህ መሰረት ግራፉ ተመሳሳይ አይነት ነው የሚሆነው ግን ይዞራል ማለት ነው። የኤክስ ቫልዩ ዲክሪዝ ባደረገ ቁጥር ምን ያደርጋል ማለት ነው? ዋይ ቫልዩ ኢንክሪዝ ያደርጋል። የኤክስ ቫልዩ ደግሞ ኢንክሪዝ ባደረገ ቁጥር ምን ያደርጋል ማለት ነው? ይሄኛው ይቀንሳል ማለት ነው። ስለዚህ በዚህ መሰረት ግራፉ ወደዚህ ሽፍት ያደርጋል ማለት ነው። በዚህ አይነት መልክ ማየት ይቻላል። ሌላው ስለ ሎጋሪዝም ፋንክሽን አሁን ጀነራል የሆነ ነገር ነው የምነግራችሁ። ሎጋሪዝም ፋንክሽን ከኤክስፖኔንሻል ፋንክሽን እንደ ኢንቨርስ ነገር ነው የምናየው። ተቀራራቢ ነገር ናቸው ግን ኢንቨርሱ ነው የሚመስለው። ስለዚህ ሎጋሪዝም ፋንክሽን ላይ የምናየው ምንድነው? ሎጋሪዝም ፋንክሽን ላይ የምናየው ለምሳሌ ኤክስፖኔንሻል ፋንክሽኑ y which is equal to b the power of x ከሆነ b greater than 0 ነው ማለት የቤዛችን ዋጋ ከዜሮ የሚበልጥ እንደጋ ደግሞ ከአንድ የተለየ መሆን አለበት። but what about solving the same equation for y ነው። ስለዚህ yን እናገኝ ብለን ብናስብ እዚህ ላይ ኖርማሊ ሎጋሪዝም ወይም f of x which is equal to log of x in base b አይነት መልክ ነው የሚቀመጠው። y ማለት ልክ እንደ f of x ነው። f of x which is equal to b the power of x እንዳልነው ሁሉ log of x in base b ከf of x ጋር አንድ አይነት ነው ማለት ነው። ስለዚህ logarithm of x to the base b logarithm of y which is equal to logarithm of x in base b ስንል if and only if x which is equal to b the power of y ሲሆን ነው። አሁን x እናስቀርብናል። እዚህ x ማለት b the power of y እንደማለት ነው። እዚህ ተስቀምጡ so x greater than 0 ነው። ኤግዛምፕል ምሳሌ solve log of x in base 3 which is equal to 4 ነው። x ለማግኘት ምን ማድረግ ነው? 3 the power of 4 ማለት ብቻ ነው። ይሄኛው x ለማግኘት x which is equal to base the power of ይሄኛው 4 ማለት ነው። ቤዙ 3 ነው። 3 the power of 4 ማለት እንችላለን። አይን ሰብስቲቱት አድርጉት 81 ይመጣ ማለት ነው። በተመሳሳይ ደግሞ log 4 in base 16 which is equal to x ቢሆን የኤክስን ዋጋ ፈልጉ ነው የሚለን።
ወይንም ሌላ ነምበር ከተሰጠ ማለት ነው። ይሄን ሶልቭ ለማድረግ እንደምናደርገው log of 4 in base 16 means equivalent to 4 which is equal to 16 the power of x ጋር አንድ አይነት ነው። ይሄን ሰፋ አድርጌ ላሳያችሁ። የተሰጠን log of what 4 in base 16 which is equal to x ቢሆን ይቺ 4 ማለት ማለት ነው 4 which is equal to base the power of ይሄ ነምበር ማለት ነው 16 the power of x ይሆናል ማለት ነው። ይህ ማለት ደግሞ 4 which is equal to ይህ ማለት for the power of 2 the power of x እንደማለት ነው። ስለዚህ 4 which is equal to the power of no for the power of 2x ይሆናል። በት ይሄ for the power of 1 ነው ያለው። ስለዚህ 2x which is equal to 1 እናያለን። የx ዋጋ 1/2 ይሆናል ማለት ነው። በዚህ አይነት መልክ መግለጽ ይቻላል። so x which is equal to 1/2 ብለን መግለጽ እንችላለን ማለት ነው። እዚህ አይነት ታይት 4 which is equal to 1 is the power of x ይህ ማለት ደግሞ for the power of 2 the power of x which is equal to ከማጋ እኩል ነው for the power of 2x ጋር አንድ አይነት ነው አሁን በገለጽኩት መልክ ማለት ነው። for the power of 1 which is equal to the power of x ስለዚህ ቤዙ the same ስለሆነ to the power of x which is equal to 1 ነው ዳይሬክት የምንለው። አሰራሩ ይሄን ይመስላል። ይሄንም ስትሰሩ የተለያየ አቀማመጥ ሊኖር ይችላል። solve log of 8 in base x ቢሆን ምን እናደርጋለን? log of 8 in base x which is equal to 3 ቢሆን ምን ማለት ነው? ይሄ 8 which is equal to x the power of 3 እንደማለት ነው። ይህ ማለት ደግሞ ኖርማሊ 8 which is equal to x the power of 3 መጣልን ማለት ቤዙ አይመሳሰልም ግን ፓወሩ አንድ አይነት ሊሆን ይችላል ማለት ነው። ፓወሩ ተቀራራቢ ሊሆን ይችላል። ስለዚህ the same base መጠቀም እንችላለን። እንደዚህ አይነት አሰራር ሲሰሩ ምን እናደርጋለን? log of 8 in base x which is equal to 3 ነው የተባለው። አንድ አይነት ቤዝ ብንጠቀም log of 8 in base 2 over what log of x in base 2 ማለት ትችላላችሁ። ቤዙን አንድ አይነት ማድረግ እንችላለን ማለት ነው። which is equal to 3 ሁለቱ አንድ ናቸው። the same base መጠቀም ይቻላል ማለት ነው። ይህ ማለት በአነጋገር ቤዙ 2 ሲሆን to the power of 3 in base 2 ማለት ነው። ይህ ማለት ደግሞ እቺ 3 መውጣት ትችላለች። so 3 over what ይሄኛው x ነው ያለን ኖርማሊ x in base 2 3 over log of x in base 2 which is equal to 3 ይመጣልናል። ይሄን ማቀል እንችላለን። 3 over what log of x in base 2 which is equal to 3 ነው። ስለዚህ xን ብቻውን ለማስቀረት ምን ማድረግ እንችላለን? እቺን ክሪክሮስ እናደርጋት 3 log of x in base 2 which is equal to 3 in over 3 እቺንም over 3 ምን ይመጣ ማለት ነው? x in base 2 which is equal to 1 ይመጣልናል። ይሄን ታካሉ። ስለዚህ x in base 2 ማለት ነው log of x in base 2 which is equal to 1 so x means x which is equal to ምን ይመጣ ማለት ነው? to the power of 1 ነው። so x which is equal to ስንት ነው ማለት ነው? 2 ማለት ነው። ስለዚህ ኤክስን በዚህ አይነት መልክ ሶልቭ ማድረግ ይቻላል። ሰፊ ጥያቄዎችን በጣም ብዙ ፕሮብሌሞችን አብረን እንሰራለን። ኦኬ ስለዚህ የኤክስ ቫልዩአችን በዚህ አይነት መልክ መቀመጥ ይቻላል ማለት ነው። ሶሉሽን ባይ ዴፊኒሽን ዊ ሲ ዛት log of 8 in base x which is equal to 3 ማለት is equivalent to 8 which is equal to the power of 3 ነው። ስለዚህ x the power of 3 ብለን ስለምናስቀምጥ ከላይ ያለው ቤዙ አንድ አይነት ማን ነው ፓወሩ አንድ አይነት ስለሚሆን የኤክስ ዋጋ 2 ነው። እኔ ግን አሁን በሰራሁበት መልክ ሰፋ ያሉ ጥያቄዎችን አብረን ስለምናይ የሚያስጨንቅ ጉዳይ የለም ማለት ነው። ሎጋሪዝም ኖቴሽን አለው የራሱን የቻለ ማለት ነው። እንግዲህ ሎጋሪዝም በሁለት አይነት መልክ እንከፍለዋለን። ኮመን ሎጋሪዝም እና ናቹራል ሎጋሪዝም። ኮመን ሎጋሪዝም ስንል ቤዝ 10 ሲሆን ነው። ናቹራል ሎጋሪዝም ሲሆን ደግሞ ቤዙ ኢ ሲሆን ማለት ነው። ያ ማለት 2.718 ያለበት ማለት ነው። ያ ማለት ላን ብለን እንገልጸዋለን ማለት ነው። ስለዚህ ሎግ ኦፍ ኤክስ ቤዝ 10 ኮመን ሎጋሪዝም ይባላል። ላን ኦፍ ኤክስ ብለን የምንጠራው ደግሞ ሎግ ኤክስ ኢምቤዝ ኢ ነው ማለት ነው። ቤዙ ኢ ሲሆን በዚህ አይነት መልክ ማየት ይቻላል። ሎ ኦፍ ሎጋሪዝም የራሱ ሎዎች አሉት። በሎጋሪዝም ጊዜ ማባዛት ማለት መደመር ነው። ምክንያቱም ለምሳሌ ሎግ ኦፍ ኤም ታይምስ ኦፍ ኤን ኢምቤዝ ቢ ሚንስ ሎግ ኦፍ ኤም ኢምቤዝ ቢ ፕላስ ሎግ ኦፍ ኤን ኢምቤዝ ቢ ይሆናል ማለት ነው። ስለዚህ ስታበዙ መደመር ነው፣ ስታካፍሉ ደግሞ መቀነስ ይሆናል ማለት ነው። ሎግ ኦፍ ኤም ኦቨር ኤን ኢምቤዝ ቢ which is equal to
ሎግ ኦፍ ኤም ኢን ቤዝ ቢ ማይነስ ሎግ ኦፍ ኤን ኢን ቤዝ ቢ ይሆናል ማለት ነው። ሌላኛው ሎግ ኦፍ ኤም ዘ ፓወር ኦፍ ኤን ኢን ቤዝ ቢ ቢሆን ሰርቴን ነምበር ኤም ዘ ፓወር ኦፍ ኤን ኢን ቤዝ ቢ ቢሆን ይችን ኤን የተባለችውን በዚህ በኩል ታደርጓትና ኤን ታይምስ ሎግ ኦፍ ኤም ኢን ቤዝ ቢ ይሆናል ማለት ነው። ለምሳሌ ለእያንዳንዳቸው አሳያቸው። ለመጀመሪያው ለምሳሌ ሎግ ኦፍ 3 ታይምስ 6 ኢን ቤዝ 2 ቢሆን የምታደርጉት ሎግ ኦፍ 3 ኢን ቤዝ 2 ፕላስ ሎግ ኦፍ 6 ኢን ቤዝ 2 ይሆናል ማለት ነው። መደመር ነው ዳይሬክት። በማካፈል ከሆነ ደግሞ ለምሳሌ ሎግ ኦፍ 8 ኢን ቤዝ 6 ኦቨር 3 እንደዚህ ቢሰጣችሁ የምታደርጉት ሎግ ኦፍ 8 ኢን ቤዝ 6 ማይነስ ሎግ ኦፍ 3 ኢን ቤዝ 6 ስላለው ማለት ነው። ስለዚህ በዚህ አይነት መልክ ነው። በፓወር መልክ ከሆነ ደግሞ ኖርማል ፓወር ስትባሉ ለምሳሌ ሎግ ኦፍ 6 ዘ ፓወር ኦፍ 9 ኢን ቤዝ 10 ከሆነ ቤዙ 10 ቢሆን ማለት ነው። እቺ 9ን ወደ ኮፊሽንት አመጣትና 9 ሎግ ኦፍ 6 ኢን ቤዝ 10 ጋር አንድ ነው ማለት ነው። ልዩነት የለውም። ስለዚህ እነዚህ አይነት ፓወሮች አሉ። ሎግ ኦፍ 1 ኦልዌይስ 0 ነው። ሎግ 1 ማለት 0 ነው። ላን ኦፍ 1 ማለት 0 ማለት ነው። ስለዚህ ሎግ ኦፍ ቢ ኢን ቤዝ ቢ እንደዚህ አንድ አይነት ነምበር ሲመጣላችሁ ይሄ ቢ ማለት ቢ ዘ ፓወር ኦፍ 1 እንደማለት ነው። ስለዚህ ሁለቱ እኩል ናቸው ማለት ነው። ቢ which is equal to ቢ ዘ ፓወር ኦፍ 1። ስለዚህ ቢ ዘ ፓወር ኦፍ 1 ከቢ ጋር አንድ አይነት ልዩነት የላቸው ማለት ነው። ኤግዛምፕል ሎግ ኦፍ ጊቨን ዛት ሎግ ኦፍ 2 0.301 and ሎግ ኦፍ 3 0.4771 ቢሰጣችሁ የሎግ ኦፍ 2 እና ሎግ ኦፍ 3 እንደዚህ አይነት ሁለቱ ነምበሮች ቢሰጧችሁ ኤንድ ሎግ ኦፍ 5 ደግሞ 0.6990 ቢሰጣችሁ ዩዝ ዘ ሎው ኦፍ ሎጋሪዝም ቱ ፋይንድ ሎግ ኦፍ 1/5 ይህንን እንዴት አድርገን መስራት እንችላለን? አብረን እናያት። ቀለል ያለ መንገድ አለው። አብረን ማየት ይቻላል። ይህ ማለት ምን ማለት ነው? ሎግ ኦፍ ዋት 3 ታይምስ 5 ኢን ቤዝ 10 እንደማለት ነው። ይህ ማለት ደግሞ ሎግ ኦፍ 3 ኢን ቤዝ 10 ፕላስ ሎግ ኦፍ 5 ኢን ቤዝ 10 ነው። ፍሮም ቴብል ከቴብል ላይ የተሰጠ ምንድን ነው? የሎግ ኦፍ 3 ተሰጥቶናል፣ የሎግ ኦፍ 5ም ተሰጥቶናል። ስለዚህ መተካት ብቻ ነው። ሎግ ኦፍ 3 ማለት ስንት ማለት ነው? 0.4771 ነው። ፕላስ ሎግ ኦፍ 5 ማለት ደግሞ 0.699 ነው ማለት ነው። ሁለቱ ስንደምር የምናገኘው ቁጥር የሎግ ኦፍ 1/5 ጋር ተመሳሳይ ነው ማለት ነው። ልዩነት የለውም። ኦኬ ሎግ ኦፍ 3 ታይምስ 5 ማለት ነው። ያ ማለት ደግሞ ሎግ ኦፍ 3 ፕላስ ሎግ ኦፍ 5 ነው። ሎግ ኦፍ 3 0.4771 ነው ፕላስ 0.699 ነው። ሁለቱ ሲደምሩ 1.1761 ነው። ስለዚህ ሎጋሪዝም 15 ማለት የሚመጣው ቫልዩ ይሄን ይሆናል ማለት ነው። ሌላው ሎግ ኦፍ 7.5 ቢሰጣችሁ አይ ቲንክ 7 ታይምስ 5 ነው የተሰጠን። ሶሪ 7.5 ነው የተሰጠን። ይሄንን እንዴት አድርገን ነው መስራት የምንችለው? እኔ ሎግ ኦፍ 7.5 ማለት ሎግ ኦፍ ዋት 50 ኦቨር 2 ነው። ሎግ ኦፍ 50 ኦቨር 2 ይህ ማለት ደግሞ ከሎግ ኦፍ 3 ታይምስ 5 ማይነስ ከሎግ ኦፍ 2 ጋር አንድ ይመጣ ማለት ነው። ሎግ ኦፍ 3 ታይምስ 5 ሚንስ ሎግ ኦፍ 3 ፕላስ ሎግ ኦፍ 5 ማይነስ ሎግ ኦፍ 2 ማለት ነው። ሎግ ኦፍ 3 የ3 ተሰጥቶናል 0.4771 አለ ማለት ነው። ያ ደግሞ 0.699 ነው ማለት ነው። ስለዚህ 0.4771 ፕላስ 0.699 ማይነስ ሎግ ኦፍ 2 0.3001 አይነት ማለት ነው። ይህንን ቀንሰ የምናገኘው ቫልዩ ይሆናል ማለት ነው። እንደዚህ አይነት አሰራሮችን መለማመድ መቻል አለባችሁ። ስለዚህ መልሳችን እንዴት ነው ማለት ነው? ሎግ ኦፍ 7.5 ማለት ከሎግ ኦፍ 50 ኦቨር 2 ጋር አንድ አይነት ነው። ይህ ማለት ደግሞ ሎግ ኦፍ 3.5 3 ታይምስ 5 ኦቨር 2 እንደማለት 15 ማለት 3 ሲባዛ በ5 ነው ሲካፈል 2። ስለዚህ ሎግ ኦፍ 3 ፕላስ ሎግ ኦፍ 5 ማይነስ ሎግ ኦፍ 2 አሁን በነገርኳችሁ መሰረት መልሱ 0.875 ይመጣል። ሎግ ኦፍ 81 ቢሰጠን ምን ማድረግ አለብን? ይህንም ስንሰራ እንዴት አድርገን መስራት እንችላለን? ሎግ ኦፍ 81 ሚንስ ሎግ ኦፍ ዋት 9 ዘ ፓወር ኦፍ 2 ኢን ቤዝ 10 እንደማለት ነው። ይህ ማለት ደግሞ 2
ሎግ ኦፍ ዋት 9 ቤዝ 10 እንደማለት ነው። ስለዚህ ሎግ ኦፍ 9 ማለት ደግሞ ሌላ እንትን አለው ማለት ነው። አሊያም ደግሞ በሌላ መልክ መስራት እንችላለን። ሁለተኛ መልክ ነው። ሎግ ኦፍ 81 ሚንስ ከሎግ ኦፍ ዋት 3 ዘ ፓወር ኦፍ 4 ኢንቨስቲንግ ጋር አንድ አይነት ነው ማለት ነው። ይህ ማለት ደግሞ 4 ሎግ ኦፍ 3 ኢንቨስቲንግ ነው። በት ሎግ ኦፍ 3 ኢንቨስቲንግ ብለን የጠራ ነው 0.7 ኖ 0.4711 ተሰጥቷል ማለት ነው። ስለዚህ 4 ታይምስ 0.4771 ትሉታላችሁ። ሁለቱን ስታበዙ አይ ቲንክ 2 ፖይንት ሰምቲንግ ነምበር ታገኛላችሁ ማለት ነው። ይሄን ይመስላል ማለት ነው አሰራሩ። ይሄ ማለት ሎግ ኦፍ 3 ዘ ፓወር ኦፍ 4 ቤዝ 10 ነው። ሶ 4 ሎግ ኦፍ 3 ይመጣል። ስለዚህ 4 ታይምስ 0. ይሄ 1.98 1.908 ሎግ ኦፍ 50 ከተሰጠን ደግሞ ሎግ ኦፍ 5 ታይምስ ሎግ ኦፍ 10 ነው። ስለዚህ 1 ፕላስ ሎግ ኦፍ 5 ነው የሚመጣላችሁ። ስለዚህ 1.699 ይመጣ ማለት ነው። ይሄው 1.699 ምክንያቱም ሎግ ኦፍ 5 ታይምስ 10 ነው። ስለዚህ ሎግ ኦፍ 5 ፕላስ ሎግ ኦፍ 10 ሎግ ኦፍ 10 ማለት ቤዙ 10 ስለሆነ 1 ይሆናል። ይሄኛው 1 ይሄ ደግሞ 0.699 አለ ሎግ ኦፍ 5 ማለት ሁለቱ ደግሞ 1.69 ታገኛላችሁ። ሶ ሎግ ኦፍ ኤክስ ስኩዌር ዋይ ኪዩብ ቤዝ 3 የተሰጠን። ይሄን ኤክስፓንድ ስናደርግ ሎግ ኦፍ ኤክስ ስኩዌር ዋይ ኪዩብ ቤዝ 3 ማለት ከምን ጋር እኩል ነው? ከሎግ ኦፍ ኤክስ ስኩዌር ቤዝ 3 ፕላስ ከሎግ ኦፍ ዋይ ኪዩብ ቤዝ 3 ነው። ይህ ማለት ደግሞ 2 ሎግ ኦፍ ኤክስ ቤዝ 3 ፕላስ 3 ሎግ ኦፍ ዋይ ቤዝ 3 መሆን ይችላል ማለት መልክ ነው። ስለዚህ እንደዚህ አድርገን ነው መግለጽ ይቻላል ነው። ቀጣይ ጥያቄ የተሰጠ ምንድነው? ሲምፕሊፋይ ሎግ ኦፍ ኤክስ ስኩዌር ፕላስ 1 ኦቨር 2 ዘ ፓወር ኦፍ ኤክስ ቤዝ 2 ነው የተሰጠን። ስለዚህ እችን ሲምፕሊፋይ ስታደርጉ ምን ታደርጋላችሁ ማለት ነው? ሎጋሪዝም ኦፍ ኤክስ ስኩዌር ፕላስ 1 ቤዝ 2 ማይነስ ሎጋሪዝም ኦፍ 2 ዘ ፓወር ኦፍ ኤክስ ቤዝ 2 ማለት ነው። ይህ ማለት ደግሞ ከምን ጋር እኩል ነው ማለት ነው? ከሎግ ኦፍ ኤክስ ስኩዌር ፕላስ 1 ቤዝ 2 ይሄ ቤዙ እና ይሄኛው 2 ዘ ፓወር ኦፍ ኤክስ ቤዝ 2 ማለት ኤክስ ማለት ነው። ስለዚህ ማይነስ ኤክስ ማለት ትችላላችሁ። ይሄ መልሱ ይሄን ይመስላል። ሎግ ኦፍ ኤክስ ስኩዌር ፕላስ 1 ቤዝ 2 ማይነስ ኤክስ ይሆናል ማለት ነው። ቀጣይ ጥያቄ ይህ ማለት ደግሞ የተሰጠን በላን ነው። እንዴት አድርገን ሲምፕሊፋይ ማድረግ የምንችለው አብረን ላን ኦፍ ኤክስ ስኩዌር ስኩዌር ሩት ኦፍ ዋት ኤክስ ስኩዌር ማይነስ 1 ቤዝ ኦቨር ኢዘ ፓወር ኦፍ ኤክስ የተሰጠን። ይህ ማለት ደግሞ ከላን ኦፍ ኤክስ ስኩዌር ፕላስ ከላን ኦፍ ዋት ስኩዌር ሩት ኦፍ ኤክስ ስኩዌር ማይነስ 1 ማለት ነው። ከዛ ማይነስ ላን ኦፍ ኢዘ ፓወር ኦፍ ኤክስ ይሆናል ማለት ነው። ከዚህ በኋላ ምን ይሆናል ማለት ነው? ላን ኦፍ ኤክስ ስኩዌር ሚንስ 2 ላን ኦፍ ኤክስ ማለት ነው። ላን ኦፍ ስኩዌር ሩት ኦፍ ኤክስ ስኩዌር ማይነስ 1 ማለት ስኩዌር ስላለው ምን ይሆናል ማለት ነው? ይቺ ማለት ከላን ኦፍ ኤክስ ስኩዌር ማይነስ 1 ዘ ፓወር ኦፍ 1 ኦቨር 2 ነው። ምክንያቱም ስኩዌር ማለት 1 ኦቨር 2 ነው፣ ፓወር 1 ኦቨር 2 ነው። ስለዚህ ማይነስ ፕላስ 1 ኦቨር 2 ከላን ኦፍ ኤክስ ስኩዌር ማይነስ 1 ይሄ ማይነስ ላን ኦፍ ኢዘ ፓወር ኦፍ ኤክስ ማለት ራሱ ኤክስ ማለት ነው። ሶ ማይነስ ኤክስ ይሆናል ማለት ነው። የተሰጠን ላን ኦፍ ኤክስ ስኩዌር ኢንቱ ኤክስ ስኩዌር ማይነስ 1 ዘ ፓወር ኦፍ 1 ኦቨር 2 እንደማለት ነው። ይሄን ሲምፕሊፋይ ያዛጉት ስኩዌር ብለን የጠራን 1 ኦቨር 2 ነው። ከዛ ኦቨር ኢዘ ፓወር ኦፍ ኤክስ ነው። ሶ ላን ኤክስ ስኩዌር ፕላስ ላን ኦፍ ዋት ኤክስ ስኩዌር ማይነስ 1 ዘ ፓወር ኦፍ 1 ኦቨር 2 ማይነስ ላን ኦፍ ኢዘ ፓወር ኦፍ ኤክስ ነው። ስለዚህ ይሄ 2 ይወጣል። 2 ላን ኦፍ ኤክስ ፕላስ 1 ኦቨር 2 ይችኛይቱ ዘ ፓወር ኦፍ 1 ኦቨር 2 የተባለችው ፓወር አለች። ይችን ፓወር ወደዚህ መጠቀም ትችላላችሁ። ምክንያቱም ቤዙ ኢ ነው። እዚህ ላይ ሰርቴን ነምበር አለ። ከዛ ዘ ፓወር ኦፍ 1 ኦቨር 2 አለ። ሁልጊዜም ሎግ ኦፍ ኤ ዘ ፓወር ኦፍ ኬ ቤዝ ቢ ከሆነ ኬ ሎግ ኦፍ ቢ ጋር አንድ ነው ማለት ነው። ስለዚህ በዚህ መሰረት 1 ኦቨር 2 ላን ኦፍ ኤክስ ስኩዌር ማይነስ 1 ማይነስ ኤክስ ላን ኦፍ ኢ ሆነ ማለት ነው። ከዛ 2 ማይነስ ላን ኦፍ ኤክስ ፕላስ 1 ኦቨር 2 ላን ኦፍ ኤክስ ስኩዌር ማይነስ 1 ማይነስ ኤክስ የሆነ ማለት ነው። እንዳርገን መግለጽ እንችላለን።
ኤግዛምፕል ዩዝ ዘ ፕሮፐርቲ ኦፍ ሎጋሪዝም ቱ ሶልቭ ዘ ኢኩዌሽን ፎር ኤክስ ነው። እስቲ ኤክስ እንዴት አድርገን ሶልቭ ማድረግ የምንችለው? ሎጋሪዝም ስትሆን የኤክስ ቫልዩ እንዴት አድርገን ሶልቭ ማድረግ ይቻላል? log of x plus 1 in base 3 minus log of x minus 1 in base 3 which is equal to 1 ብትባሉ ይሄን ወደ አንድ ነገር መቀየር ይችላልላችሁ። ስለዚህ ምን ማለት ነው? log of x plus 1 over what? log of x minus 1 ነገር ግን ቤዙ 3 ነው፣ የዚህም ቤዙ 3 ነው which is equal to 1 ማለት እንችላለን። ይህ ማለት ደግሞ በያነጋገር ከlog of what x plus 1 over x minus 1 in base 3 which is equal to 1 ይመጣል። ይቺ እንደ አንድ ነምበር ነው የምንቆጥራት ማለት ነው። so x plus 1 over x minus 1 which is equal to 3 the power of 1 ማለት ነው። ስለዚህ ይሄን ክሪክሮስ ማድረግ ይችላልላችሁ። so 3x plus 3 ይመጣል። ይሄን እንደዚህ ስታበዙት 3x minus 3 minus 3 which is equal to x plus 1 ይሆናል ማለት ነው። ከዛ ኮሌክት እናድርግ የx ቫልዩን x which is equal to ምን ይሆናል ማለት ነው? x which is equal to 2 ይመጣል ማለት ነው። x which is equal to 2። እሺ አሰራሩ በመጀመሪያ በዛ አይነት መልክ እንገልጸዋለን። ቀጣይ ላይ ቤዙ ይሄ ቤዝ 3 ስለሆነ ይሄ አንድ ነምበር ነው which is equal to 1 ስለምንል x plus 1 over x minus 1 which is equal to 3 the power of 1 which is equal to 3 ነው ማለት ነው። ከዛ ምን ማለት ነው? x plus 1 which is equal to 3 into x minus 1 ሪክሮስ ታደርጉታላችሁ። ፋይናሊ x plus 1 which is equal to 3x minus 3 ይመጣል። 4 which is equal to x ነው x which is equal to 2 ይሆናል ማለት ነው። እንደዛ ግን ሶልቭ ማድረግ እንችላለን። እስቲ ይሄኛውን ደግሞ እንዴት አድርገን ሶልቭ ማድረግ እንችላለን አብረን። ኦኬ ኤግዛምፕል use the property of logarithm to solve the equation for x log of x plus log of 2x minus 1 which is equal to log of 6 ነው የተባልነው። ስለዚህ እቺን ሶልቭ ማድረግ ቀለል ያለ መንገድ አለው ማለት ነው። ፕሮፐርቲ ኦፍ ሎጋሪዝም መጠቀም ብቻ ነው የሚቻለው ማለት ነው። ስለዚህ ይሄን ሁለቱን መጀመሪያ እናበዛቸዋለን፣ ምክንያቱም በመካከላቸው መደመር ነው ያለው። ይሄን ወደዚህ እናሻግር ነው which is equal to 0 ማለት እንችላለን። ስለዚህ log of what x into 2x minus 1 which is equal to log of 6 ነው የተባለው። ቤዙ ዘ ሴም ነው። ይሄን ወደዚህ ስታመጡት log of what x into 2x minus 1 over what ከlog of 6 ቤዝ 10 ጋር አንድ ናቸው ማለት ነው። ይህ ማለት ደግሞ log of x into 2x minus 1 over 6 which is equal to 0 the same base ኑሯቸው which is equal to 0 ማለት እንችላለን። ቀጣይ ላይ ከዚህ በኋላ ምን ማለት ነው? x into 2x minus 1 over 6 ቤዙ 10 ነው which is equal to 10 the power of 0 ማለት ነው። ስለዚህ ይሄ ማለት ደግሞ ማለት ነው x times 2x 2x square minus x over 6 which is equal to 1 ማለት ነው። ይሄን ክሪክሮስ እናደርገው ምን ይመጣል ነው 2x square minus x which is equal to 6 ይሄን ወደዛ አሻግሩ 2x square minus x minus 6 which is equal to 0 ነው። log of x plus ይሄን መጀመሪያ ኢኩዌሽኑን ወደ 0 በዲዛይን አይነት መልክ መቀየር አለባችሁ። ከዛ ይሄን ተኩት ፋይናሊ x into 2x minus 1 which is equal to 6 ይመጣል። ምክንያቱም እዚህ ላይ ይሄ እንደ አንድ ነምበር ነው እቺኛት የምትወስዱት ቤዙ 10 ነው። ስለዚህ ይሄ ነምበር ከማጋ እኩል ነው ማለት ነው 10 the power of 0 ጋር እኩል ነው ማለት ነው። ያ ማለት 1 ማለት ነው። ስለዚህ ይሄን ክሪክሮስ ማድረግ እንችላለን x into 2x minus 1 which is equal to 6 ፋይናሊ ይሄን ሶልቭ ማድረግ እንችላለን። ስለዚህ እነዛ ነምበሮች ይሄን ፋክተራይዝ ማድረግ እንችላለን ማለት ነው። 2x square minus x minus 6 which is equal to 0 ፋክተራይዝ ስታደርጉት የx ዋጋ ይሄን ይሆናል ማለት ነው። x which is equal to 2 and x which is equal to minus 3 over 2 ግን የዶሜናችን ሁል ጊዜም ፖዚቲቭ መሆን ስላለበት ዶሜናችን ምንም ነው ማለት x which is equal to 2 ነው ማለት ቫልዩአችን ነው የሚሆነው። ምክንያቱም የx ዋጋ greater than 0 ነው መሆን ያለበት። ይሄ በዛ አይነት መልክ ነው ሎጋሪትም ፋንክሽን ዲፋይን የምናደርገው በዛ አይነት መልክ ነው ማለት ነው። ሪቪዥን ነው ይሄኛው ዶሜኑ ሁል ጊዜ ምን መሆን እንዳለበት ስለማየት ትችላላችሁ።
ሎጋሪዝም ፋንክሽን ላይ y which is equal to log of x in base b ከሆነ b greater than 0 b different from 1 ነው። ዶሜኑ ፖዚቲቭ ሪል ነምበር ነው። ሬንጁ ደግሞ የኤክስፖኔንሻል ፋንክሽን ተቃራኒ ማለት ነው። ለኤክስፖኔንሻል ፋንክሽን ሬንጅ የነበረው ፖዚቲቭ ሪል ነምበር እንዲያ ደግሞ ዶሜን የነበረው ደግሞ ሪል ነምበር ነበር። ስለዚህ ሁለቱ ኦፖዚት ናቸው የሚሆኑት ማለት ነው። ግራፉ በ1,0 ነው እዚህ ላይ ማለፍ የሚችለው ያኛው ግን 0,1 ላይ ነበር ማለት ነው። በጣም ትልቅ ልዩነት አላቸው። ኮንቲኒየስ የሚሆነው ይሄ የኤክስ ቫልያችን ፖዚቲቭ ብቻ ሲሆን ነው ማለት ነው። ስለዚህ ኢንክሪዝ የሚያደርገው መቼ ነው? ሁልጊዜም ከዜሮ ፖዚቲቭ ድረስ ስትመለከቱ ቢ ግሬተር ዛን 1 ከሆነ ማለት ነው። ቤዙ ከአንድ የሚበልጥ ከሆነ ኢንክሪዚንግ ያሳያል። ዲክሪዝ የሚያደርገው ደግሞ ቢ ሌስ ዛን 1 ሲሆን ነው ማለት ነው።